አንዳንድ ግለሰቦች ሰርተው ሀብትና ንብረት የሚያገኙበትን መንገድ ከመፍጠር ይልቅ በአቋራጭ ለመበልጸግ በወንጀል ድርጊት ላይ ሲሳተፉ ይስተዋላል። በዚህ ምክንያት ሰዎች ደከመኝ ሰለቸኝ ሳይሉ ለዓመታት ሰርተው ያፈሩትን ንብረት በአንድ አጋጣሚ ያጣሉ። አሁን ላይ በከተማችን አዲስ አበባ በዚህ በማታለል ወንጀል ላይ የሚሳተፉ ግለሰቦች አልፎ አልፎ ስለመኖራቸው ከፖሊስ የምርመራ መዛግብት ያገኘነው መረጃ ያመለክታል። የተለያዩ ዘዴዎችን በመጠቀም የማታለል ወንጀል ከሚፈጸምባቸው አካባቢዎች አንዱ አራዳ ክፍለ ከተማ ነው። በዚህ በተለያየ ቦታ እየተንቀሳቀሱ ፈጣን ሎተሪ እጣ ወይም መኖሪያ ቤት ደርሶኛል በማለት ሰዎችን የሚያታልሉ አካላት ይስተዋላሉ። የማሳሳቻ ቃላትን በመጠቀም ከሰዎች ላይ ገንዘብ ለመውሰድ የሞከሩ ተጠርጣሪዎችን ፖሊስ በቁጥጥር ስር አውሎ ምርመራ እያጣራ ይገኛል። ወንጀል ፈጻሚዎቹ የሎተሪ ዕጣ የደረሳቸው በማስመሰል የአዲስ አበባ ከተማ የነዋሪነት መታወቂያ የሌላቸው በመሆኑ ገንዘቡን መውሰድ እንደማይችሉ በመግለጽና የተለያዩ አሳሳች ቃላትን በመጠቀም የማታለል ወንጀሉን ይፈጽማሉ። ሎተሪ ደርሶኝ ነው፣ ተባበሪኝ፣ ቦርሳዬን፣ መታወቂያዬን ሰዎች ወስደውብኝ ነው ስላለኝ በቃ እውነቱን መስሎኝ ልተባበረው ነበር። 75,000 ቀጥሎ ተጨማሪ ቤትና መኪና ሽልማት አለው እና እሱን ለወስድ ከገጠር ነው የመጣሁት። የገጠር ልጆች የሚያደርጉትን አክት ነው የሚያደርግ። ለማሳመን የተጠቀመው ዘዴ ነው። ያው ብጠራጠረውም እውነቱን ይሆን እንዴ ብዬ ልተባበረው ሞከርኩኝ። የግል ተበዳይ አጋጣሚ ለግል ስራዋ ኢሚግሬሽን ደርሳ በእግሯ እየመጣች ነበረ። ከኋላው መምጣት የሎተሪ ትኬት የፈጣን ሎተሪ ትኬት 75,000 ብር እንደደረሰው በማሳየት ይሄ ሎተሪ ትኬት ደርሶኝ ነበረ። ነገር ግን ከክፍለ ሀገር ነው ዛሬ ገና የመጣሁት። አዲስ ነኝ ለከተማው፣ ምንም የማውቀው ነገር የለም። ይሄንን አሳይቻቸው ሌቦች ሊቀሙኝ አምልጫቸው ነው። ስለዚህ አንቺ ሴት ነሽ አምነሽ ነው ወደ አንቺ የተጠጋሁት፣ እባክሽ አግዥኝ እርጂ በማለት እሷን ይጠይቃታል። በአራዳ ክፍለ ከተማ በተፈጸመው የወንጀል ድርጊት በግል ተበዳይ ዘንድ ይበልጥ አመኔታን ለማግኘት ሲል ወንጀል ፈጻሚው ከግብረ አበሩ ጋር በመሆን የማይተዋወቁና ድንገት የተገናኙ መስለው የማታለል ድርጊታቸውን ለመፈጸም የሚያስችል ምቹ ሁኔታን ሊፈጥሩ ችለዋል። የእሱ አባሪ ከሌላ እንደማይተዋወቁ መስል ከሌላ አቅጣጫ መምጣት ምን ሆናቸው ነው ምናምን ብሎ ጠይቆ ሎተሪውን እንዲያሳየው ካደረገ በኋላ አይ በትክክል ኮን ይወጣል፣ ይሄን ሁለተኛ ለሌላ ሰው አታሳይ፣ ለኔ እንዳሳየኝ ለሌላ ሰው እንዳታሳይ፣ ስለዚህ አግዥ አንቺ ምናምን ይላታል። እሷ ደግሞ እኔም አዲስ ነኝ ለከተማው፣ ምንም አውቀው ነገር የለ፣ የትም እንደሆነ አላውቀውም ቦታውን፣ ስለዚህ አንተ አግዘው ስትለው በቃ ሁለታችሁም አግዙኝ፣ ተረታታችሁ አግዙኝ፣ እናንተ ትሻሉኛላችሁ ሌላ ሰው ከምጠይቅ የሚል አሳሳች ቃል በመጠቀም ልጅቷ እሺ እንድትለና እንድትስማማ በማድረግ የሎተሪ ቦታው ብሔራዊ ሎተሪ የሚገኘው ወደ ቀጨኔ መድኃኔዓለም ነው በማለት በእግራቸው ከሚኒሊክ አደባባይ ቀጨኔ መድኃኔዓለም አካባቢ ድረስ ወስደዋት፣ እዛ አካባቢ ሲደርሱ በምን ልመንሽ፣ ተማመኛ ምን ታረግልኛለሽ፣ ቤተ ክርስቲያን ትምልኛለሽ ምናምን እያለ ቤተ ክርስቲያን አልምልም ስትለው በቃ ችግር የለውም አምንሻለሁ፣ ግን ሎተሪ ትኬቱን ይዘሽ ስትገቢ በአካውንትሽ ላይ ገንዘብ መኖር የለበትም ቢያንስ ከ50,000 ብር ያላነ የበዛ ከሆነ አይቻልም። ስለዚህ ያላትን ብር ደግሞ እሷ ገልጻላችኋለች። እውነትህን ከሆነ እሺ በቃ ልተባበረ አልኩት። በጣም ለመነኝ። እሱ ይተባበረህ ወንድሜ፣ አንተ ተባበረው በቃ እኔ ስራ ስላለኝ ልሂድ ስለው አይ እኔ ወንድ አላምንም፣ ወንዶችን ከዚህ በፊትም ቦርሳዬን የወሰዱትኝ ወንዶች ናቸው አሳይቻቸው ሎተሪውን አለኝ። ምናልባት እውነቱን ከሆነ ብዬ ብጠራጠረውም አብሬ ሄድኩኝ። ከዚያ ወደ አፍንጮ በር ንግድ ባንክ ስንደርስ ጋራንቲ ያስፈልገዋል ከ20,000 እስከ 50,000 አውጥተሽ በእጅሽ መያዝ አለብሽ አሉኝ። እዛ ላይ ነው የተለያየ ነው። ብር አላወጣም ልተባበርህ እንጂ ብር አውጥቼ ልገባ አይደለም የመጣው። ተባበሪ ካልክ እውነትህን ከሆነ እንግባ እንሂድና ብሔራዊ ሎተሪ የሚሰጥህን ወደ አንተ አስተላልፍልሃለሁ፣ ባንክ የለኝም ነው ያለኝ፣ ተሰርቄያለሁ ነው ያለኝ ደብተሩን። አንደኛው ተመለሰ፣ ያኛው ለመነኝ ለምን አትተባበሪውም አለኝ። አንተ ተባበረው አልኩት። አንተ ተባበረው ስለው ያኛው ልጅ በቃ እኔ ላውጣልህ አለው። አንደኛው ወንዳላ ምንም አንተ አታወጣልኝም እሷ ናት የምታወጣልኝ አለው።
ፖሊስ አስቀድሞ ወንጀል ፈጻሚዎቹን ሲከታተል ነበርና የግል ተበዳይን አግባብተው ገንዘብ ከመቀበላቸው በፊት በቁጥጥር ስር ሊያውላቸው ችሏል። ከጉዳዩ ጋር በተያያዘም ተጨማሪ ምርመራ እየተጣራ እንደሚገኝ ተገልጿል። ወደ ባንክ ይዘዋት አሳምነዋል ሊገቡ ሲሉ የኛ ከተተሎች ከዛ በፊት ደጋጋሚ ስለነበሩ ልጆቹ ስለሚታወቁ በማታለል ወንጀል አንደኛው በተለይ አንደኛ ተጠርጣሪ ከዛ በፊትም በዚህ ወንጀል ተቀጥቶ ማረሚያ ወርዶ በእስሩን ጨርሶ ይወጣና ይሄን ወንጀል በተደጋጋሚ ጊዜ የሚሰራ ስለነበረ ስለሚያቁት ወዳውኑ ሄደው ያዟቸው ያን የሚያታለሉበትን ሉተሪ እዛው ኪስ ውስጥ እንደያዘ ተያዘ። በከተማችንም ከዛ በፊትም እንደውም ቀደም ሲል የኛ አባሎች ተከታትለው አንድ ግለሰብ የግል ተበዳይ 75 ሺህ ብር አውጥታ ሰጣቸው። ተከታትለው ከነመኪናው በቁጥጥር ስር አውለው ብሩንም አውጥተው ከሰጣቸው በኋላ ይዘው ሳይሰውሩ ከነግዝቢቱ 75 ሺህ ብር አስመልሰናል። አሁንም ግን ያው አንድ 15 ቀን ነው የቆየው። በድጋሚ ይሄ ወንጀል ሲፈጸም ብሩን ሳታወጣ ያው ሊያዙ ይችላል። ምስክሮችን ቃል ተቀብለናል። መዝገቡ ተደራጅቷል። ኦልሬዲ አልቋል። ተገቢ የሆነ ቅጣትና ማስተማሪያ ለህብረተሰቡም ግንዛቤ እንዲሆን ማስተማሪያ የሆነ ቅጣት እንዲቀጡ እየሰራ ነው። የኢትዮጵያ ብሔራዊ ሎተሪ አስተዳደር የኮሙኒኬሽን ዳይሬክተር አቶ ቴድሮስ ነዋይ ችግሩ በተለያየ ቦታ ልዩ ልዩ የማታለያ ዘዴዎችን በመጠቀም እንደሚፈጸም ገልጸዋል። ችግሩ የሚነሳው አሉ የሚያጭበረብሩ ግለሰቦች አሉ። እነዛ ግለሰቦች በተለያዩ ቦታ ነው የሚገኙት። ብዙ ጊዜ ወይን አንድ ሰሞን ፒያሳ አካባቢ ሊሆን ይችላሉ፣ አንድ ሰሞን አዲስ ከተማ አካባቢ ሊሆን ይችላሉ፣ አንድ ሰሞን አዋሳ ሊሆን ይችላሉ፣ አንድ ሰሞን አዳማ ሊሆን ይችላሉ። እየተቀያየሩ ነው የሚሰሩት። አሳቻ ቦታ ላይ፣ የሚያመች ቦታ ላይ ገንዘብ አለው ብሎ የገመቱን ሰው ይቀርቡታል። የብሔራዊ ሎተሪ ካርዶች በዓለም አቀፍ ደረጃ ስታንዳርዱን በጠበቀ መልኩ በውጭ አገር ስለሚታተሙ ማንም ሰው ማጭበርበር አይችልም ሲሉ ኃላፊው ይናገራሉ። የሚፋቁ ሎተሪዎች ዓለም አቀፍ ስታንዳርድ የጠበቁ፣ ማተሚያ ቤቶቹ በዓለም አቀፍ የስታንዳርድ ድርጅቶች ቁጥጥር የሚደረግባቸው ናቸው። ኢትዮጵያ ውስጥ የሚታተሙ አይደሉም። ኢትዮጵያ ውስጥ ማሳተም ብንችል እና እኛም የውጭ ምንዛሪ ባናወጣ ጥሩ ነው። ግን የውጭ ምንዛሪ ወጥቶባቸው በጣም ዘመናዊ በሆኑ ዓለም በደረሰበት በአሁን ደረጃ የሚታተሙ ትኬቶች ናቸው። ስለዚህ ሊጭበረበሩ የሚችሉ አይደሉም። ዓለም የሚጫወትባቸው የፈጣን ሎተሪ ትኬቶች ኢትዮጵያ ውስጥ ያሉ፣ ሌሎችም ሀገር ይህን ሆኖ ነው የሚጫወቱት። ያንን መለጠፍ ነው ስራቸው እና ህብረተሰቡ እዚህ ላይ ማድረግ ያለበት ገዝቶ ከሎተሪ አዘዋሪ መጠቀም እንዳለበት ነው። እና የውጭ ዓለም አሁን ትልልቅ ሀገሮችን ቢሆኑ ከዲጂታሉ ጎን ለጎን ይህን እየተጠቀሙ ነው ያሉት። በአጠቃላይ በሚቀጥሉት 5 ዓመታት አብዛኞቹ ሽያጮቻችንም ወደ ዲጂታል እንዲሆኑ ነው እየሰራ ነው ያለ ነው እና የደንበኛችንን በዲጂታል የማግኘት ሎተሪ የሚጫወተው በዲጂታል እንዲጫወት እኛም ጥረት እያደረግን ነው ለማለት ነው። በሎተሪ ማጭበርበር ዙሪያ ያነጋገርናቸው የአዲስ አበባ ከተማ ነዋሪዎችም በጉዳዩ ላይ ሀሳባቸውን አካፍለውናል። ብሔራዊ ሎተሪ የሚጭበረበሩ ሰዎች ሲጀመር የከተማ ልጆች ናቸው፣ የክፍለ ሀገር ልጆች አይደሉም። ሲናገሩ ግን ንግግራቸው እንደ ክፍለ ሀገር ልጅ አማርኛ እንደማያውቅ አድርገው ነው ምላሳቸውን እያኮለታተፉ የሚናገሩት ማለት ነው። ስለዚህ ምንድን ነው የሚያደርጉት? የተለጠፈ ነው ሎተሪው፣ ቁጥሩ የተለጠፈ ነው እና ከኤ እስከ ኢ ያለው 5 ብር ምናምን ሊኖረው ይችላል፣ ያ ፈጣን ማለት ነው። ከዛ በኋላ ምን ያደርጋሉ? ይለጥፉታል። ያ ገንዘቡ ማለት ነው 50 ሺህ ብር ሊሆን ይችላል፣ 500 ሺህ ብር ሊሆን ይችላል፣ 300 ሺህ ብር ሊሆን ይችላል። ይለጥፉና ደርሶኛልና መታወቂያ ስለሌለኝ ተባበረኝ፣ ያለህን ስጠኝና ስልክ ቁጥርን ትሰጠኛለህ፣ ደውዬ ቀሪውን ትሰጠኛለህ ነው የሚሉት ለሚሰጡ ተባብር ለሚሉት ሰው ማለት ነው። ያ ሰው ደግሞ ይታለልና ምንድን ነው የሚሆነው? የእጁ ወርቄ አይቀርም፣ ከአንገቱ ላይ የለም፣ ስልኩ የለም እንዳለ፣ ከሲም ካርዱ ውጭ ምንም የሚቀረው ነገር የለም። ሰጥቶ ቤተክርስቲያን አስገብቶ ሁሉ ያስምላሉ። ላይ ክዳቸው የቀረው ገንዘብ ማለት ነው። እና ከዛ በኋላ ሰውየው ብሔራዊ ሎተሪ ሲሄድ የተጭበረበረ መሆኑ ያውቃል ማለት ነው። 15 ሺህ ብር ነው አሁን እንዲሁም በቅርብ ማቃው ሰው ነው ሰውየው ወደ 15 ሺህ ብር ነው የተቀበለው ማለት ነው። ከነ ስልኩ ኪስ ውስጥ ያለው ብር እንዲሁም የዕቁብ ብር ነው። ውድቀን ነው ቀኑ የዕቁብ ብር ሁሉ ነው። የእድር ብር አልቀረም፣ ምንም የቀረው ነገር የለም። ማጣቱት ነው የሄደው። እና እንደዚህ ነው በአካል ማቀዋል
ልጅ ወጣት ነው ተራሩጦ ብር ያጠረ ተከራይቶ ነው የሚኖረው ነው ስሙን ስበል የለበት መግለጽ ሩ አይደለም ባለቤቱ ጋር ገንዘብ ያስቀምጣል ሲያስቀምጥ እንደዚሁ እማ ወጣት ነች እሷ ልጅም አታላዩ ወጣት ነው እንዲ ነው ሜራይ ሎተሪ ደርሶኛል ስለዚህ መታወቂያ የለኝም በትረጂም ብለው ሲለምናት እሺ አሁን ባንክ ነው ያለው ብሩ 50 ሺህ ብር ከባንክ አውጥታ ሰጠለች ስንት ልታገኝ ነው 70 ሺህ ብር እና በእንደዚህ አይነት ሁኔታ እርዳታ ሁሉ የሰጠነው አለ ሰጠናል ይሄ ነገር ስር ከሰደደ ቆይቷል ህዝቡም እንደሚታለል ብዙ ሮሮ የሚያቀርቡ ግለሰቦች አሉ ብዙ የተዘረፉም አሉና በብዛት አሁን የከተማ ህዝብ እየነቃ ነው አሁን ከገጠር የሚመጡ ሰዎች ናቸው እየተታለሉ ያሉት የችግሩ መጠን ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ መልእክት ተላልፏል በዚህ ሰዓት የሚታመን ሰው ሰውን ማመን በጣም ከባድ ነው እኔ ካየሁት ከልጁ ከተረዳሁት እኔ እሱ በዛ ልክ ይዋሻል ብዬ አስቤ አልሄድኩም ነበር ግን መልእክት ማስተላልፈው በቃ ተጨባጭ ነገር መኖር አለበት ኢቭን እንግዛው ሁሉ ይላሉ እኮ አንደኛው እኮ በቃ ሎተሪውን እንግዛው እናጋጭና አለኝ አይ እኔ አልገዛም ሎተሪው እሱ አይደል ያውጣው ምክንያቱም ምን ይጥርጣራ ያለ እነሱም ነው አይሆንም እነቱን ከሆነ ልተባባረው ካልሆነ እንለያያለን ነበር ራሴን ጠብቄ ነበር እየሄድኩ ያለ እንደዚህ የሆነ ከዚያ እንግዛው ሲለኝ አይ እኔ አልገዛም አልኩት 75ቱን እንስጠው እናጋጭተን እንግዛው ሎተሪውን እናውጣው አለኝ አልፈልግም እኔ እንደዚህ አልኩትኝ እና እንደዚህ ይያሉ ስለሚያታልሉ በቃ ጥንቃቄ ማድረግ ነው ያለብን ብሔራዊ ሎተሪ ራሱን ይሳል አስተዳደራለሁ መስሪያ ቤት አለ ቅርንጫፍ መስሪያ ቤት አለ በየቦታው አለ ስለዚህ እዛ ሄዶ መጠየቅ ነው እንጂ ከእንትን ከነሱ ገስቶ ራሱ ደረሰን ከሚል ሰው ጭራሽ እንትን ማለት የለበትም መቀበል የለበትም ትልቁ ችግራችን ያልሰራንበትን ለማግኘት መሞከር ነው ያለበለዚያ ብሔራዊ ሎተሪ አደራሽን አሳየኝ ብሎ ቢልክ ነው ምን ስለሆነ ነው እኔን አሁን እኔም ቢለኝ እኔ አልቀበልም ለምን ከእድሜም አንጻር ሁለተኛ ሚዲያ መስማት ጥሩ ነው ከሌላ ከሰውም መስማት ይቻላል ግን ይሄ የሚመጣ ምንድነው ከስግብነት ያልሰራበትን ሀብት ለማግኘት የያዘውን ሰጥቶ ሊያጣ እኮ ነው ስለዚህ ከእንደዚህ አይነት ሁኔታዎች ህዝቡ መቆጠብ አለበት ህብረተሰቡ ከእንዲህ አይነት አሳቻ ከሆነ ከሚያታልሉ ለሰዎች እንዲርቅ ነው የሎተሪ ቲኬትን ገዝቶ ነው መጠቀም ያለበት ሽልማት ከፈለገ ሰው የሰጠው ሽልማት ሳይሆን ገዝቶ ነው ሁለት ከኛ የሽያጭ መስመር ነው መሄድ ያለባቸው ወይን ቅርንጫፎቻችን መሄድ ያለባቸው አለበለዚያ የሎተሪ አዟሪዎቹን ገዝተው ነው መጠቀም ያለባቸው ለህብረተሰቡ መልእክት ምንድነው እነኚህ ሰዎች በከተማ ደረጃ ነው እንደዚህ አይነት ወንጀል የሚሰሩ ሰውንም አጥንተው ሊጠረጥራቸውና ሊነቃባቸው የማይችል ሰውን ፈልገው አጥንተው ነው እንደዚህ አይነት ወንጀሎችን የሚፈጽሙ ስለዚህ ሌላው ህብረተሰብ ደግሞ እንደዚህ አይነት ነገር የሚፈጸምበትን ሲያይ ዝም ብሎ የራስህ ጉዳይ ብሎ ከመአለፍ ተከታትሎ ለፖሊስ ጥቆማ ማድረግ ሌላውም ሰው እንደዚህ አይነት እንዲያደርግ እንኳን ሲጠየቅ ወዳውኑ አቅራቢያ ላለ ፖሊስ አሳውቆ እንዲያዝ ማድረግ ተጠርጣሪ ተይዞ በጋግባም እንዲጠየቅ ማድረግ ይገባዋል በምን ቸገረኝነት እኔ ጋር አልደረሰም እኔ ምን አገባይ ብሎ ሰው ማለፍ የለበትም እንደዚህ አይነት ነገር የሚሰሩት መንገድ ላይ ስለሆነ ብዙ ሰው ነው የሚያቸው ግን ያው ይሄን ነገር ለፖሊስ በማሳወቅ ትብብር ያደርጉ ነኝህን በዚህ ወንጀል ላይ የተሰማሩ ተጠርጣሪዎችን ለህግ እንዲቀርቡ መተባበር አለበት